ተመልካቾቼ እንዴት ናችሁ? እንዴት ሰነበታችሁ? ፍጹም ነኝ ከበእኛ ጎጆ ሚዲያ። ለዛሬ ይዤላችሁ የቀረብኩት በተለይ ሰሞኑኛውን ቅዝቃዜ እየመጣ ነው። ስለዚህ ጉንፋን፣ መተንፈሻ አካል አለርጂኮች እየተበራከቱ ነው ያሉት። ስለዚህ ለዛ ይሆናል ብዬ ቀመምኩትን በጣም ፍቱን የሆነ ሻይ ነው ይዤላችሁ የመጣሁት። እስከ ፕሮግራሜ ፍጻሜ ድረስ አብራችሁኝ ሁኑ። እስካሁን ድረስ ሰብስክራይብ በማድረግ ቤተሰብ ያልሆናችሁ ሰብስክራይብ እንድታደርጉ እንዲሁም ደግሞ ለወዳጆቻችሁ ሼር እንድታደርጉና ፕሮግራሙን ላይክ በማድረግ እንድትጀምሩት አበረታታችኋለሁ። ለስራው የሚያስፈልጉ ነገሮች ፊት ለፊታችን የምታዩትን ያህል ቀረፋ፣ ግማሽ የሻይ ማንኪያ እርድ፣ 2 የሾርባ ማንኪያ ዝንጅብል እንዲሁም ቤት የደረቀ 2 ቅጠል ባህር ዛፍና 5 የእርጥብ የሆነ የሎሚ ቅጠል ናቸው። እንዲሁም ደግሞ 5 የቡና ቅጠል የደረቀ ቤት ውስጥ የደረቀ የቡና ቅጠል ናቸው። እነዚህን ተጠቅመን አሁን በጣም ቆንጆ የሆነ ሻይ እናዘጋጃለን። አሁን ደግሞ ሁለተኛውን ሻይ ለማዘጋጀት የሚያስፈልገን ነገር ምንድነው? አሁን ወፍራም እርድ ነው የምንጠቀመው። ስለዚህ 1 የሾርባ ማንኪያ እርድ፣ 2 የሾርባ ማንኪያ ዝንጅብል እንዲሁም ያው በርከት ያለ ባህር ዛፍ 4 አባ ባህር ዛፍ እንጠቀማለን። ፊት ለፊታችንም ከምታዩት ውስጥ ቆረጥ ቆረጥ አድርጌ 5 ቅጠል ሎሚ የሎሚ ቅጠል አደርጋለሁ ማለት ነው። እነዚህን ተጠቅሜ አሁን ሻይን አፈላለሁ።